السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ ከአክስቴ አይሻና ከናቲ አስማ የበለጡ ሩህፍ ሴቶች አላየሁ ኢላል አብደላህ ኢብኑ ዙበይር ረዲየላሁ ዐንሁ አሰላሙ አለይኩም ወራህመቱላህ ወዲ አሊፍ ሚዲያ ፕሮግራም ተከታታዮች የዛሬው ሰሃባዎች ታሪክ ያደረግነው ደግሞ የአቡበከር ልጅ የሆነቹ ስለ አስማ ይሆናል መልካም ቆይታ አስማ ቢንት አቡበከር ረዲየላሁ ዐንሃ ከአክስቴ አይሻና ከናቲ አስማ የበለጡ ሩህፍ ሴቶች አላየሁ ኢላል አብደላህ ኢብኑ ዙበይር ረዲየላሁ ዐንሁ አስማ ቢንት አቡበከር ረዲየላሁ ዐንሃ ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበከር የነብዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙ ሙእሚን ወይንም የመእመናት እናት አንዷ ነበረች። ባለቤቷ ዙበይር ኢብኑ ዐዋም ረዲየላሁ ዐንሁ የነብዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪዎች ከነበሩት አንዱ ሲሆን ልጁ አብዱላህ ኢብኑ ዙበይር ረዲየላሁ ዐንሁ ለሐቅ በነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ረዲየላሁ ዐንሃ እስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ተመደባለች። ወደ እስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ ረዲየላሁ ዐንሃ የነብዩ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞው ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ ረዲየላሁ ዐንሃ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሙላች። ለከረጢቶቹ መቋጠሪያ ገመድ በማጣቷ የወገቧን መቀነት ወይም ኒታቅ ፈታች። አባቷ አቡበከርም ረዲየላሁ ዐንሃ ለሁለት እንድትሰነጥቀው ነገሯት። ነብዩም ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ወይንም ዛት አንኒ ተቀይን በመባል የታወቀችው። የመጨረሻው ሂጅራ በነብዩ ሰለላሁ ዐለይሂ ወሰለም መልካም መልቀቅ በተፈጸመ በኋላ አስማ ረዲየላሁ ዐንሃ አረገዘች። እንደ ሌሎቹ የነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ሁሉ እርሷም ሆነች ባለቤቷ ከነብዩ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸው። እርግዝናዋም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊ ነው ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ረህራሂዋን በተመለከተ ልጁ አብዱላህ በአንድ ወቅት እንዲህ ሲል በአማኝነት ቃሉን ለግሷል። ከአክስቴ አይሻና ከናቴ ከአስማ የበለጡ ሩህሩ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለያየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታካፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች። የአስማ ረዲየላሁ ዐንሃ ልባምነት እጅግ የሚደነቅ ነበር። ለቤተሰባቸው አንዳች ነገር ሳይተው 6000 ዲርሃም የሚበልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዛን ጊዜ ሙሽሪክ የነበሩት የአቡበከር አባት አቡ ቁሐፋ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲየላሁ ዐንሃ እንዲህ አሏት፣ ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም ረዲየላሁ ዐንሃ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልኝ ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ሳጥን ውስጥ አኖረቻቸው። በጨርቅ ከተሸፈናቸው በኋላ አይነ ስውሩ አያቷን በእጃቸው እንዲዳብሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልኝ እንደሄደ አለቻቸው። አስማ ረዲየላሁ ዐንሃም ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል
ከኔ ውሰዱ እንዳይሉ በመስጋታ ሲሆን ከርሳቸው መውሰዱን የጠላችበት ምክንያት ምንም እንኳ አያቷ ቢሆኑ ከሙሽሪክ ወይንም አጋሪ ሰው እርዳታ መቀበል እስላማዊ ስብዕናን እንደማዋረስ ለቆጠረች ነው። አስማ ረዲየላሁ አንሃ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲላ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ቆምጣጤና የተጣራ ቂቤ ይዛላት ነበር። አስማ ረዲየላሁ አንሃ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውንም ስጦታም አልተቀበለችም። አንድ ሰው ወደ አይሻ ረዲየላሁ አንሃ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቃ እንዲመጣ አደረገች። ነቢዩ ሰለላሁ ዐለይሂ ወሰለምም እናቷ ወደ ቤት እንድታስገባና ስጦታዋንም እንድትቀበል አዘዟት። በዚህን ጊዜም የሚከተለውን የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደላችሁ ከአገሮቻችሁም ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብትስተካከሉ አላህ አይከለክላችሁም፣ አላህ ትክክለኞችን ይወዳልና። አላህ የሚከለክላችሁ ከነዚያ ከሃይማኖት ከተጋደሏችሁ ከቤቶቻችሁም ካወጧችሁ እናንተንም በማውጣት ላይ ከረዱት ከሃዲዎች እንዳትወዳጃቸው ብቻ ነው። ለአስማም ረዲያላሁ አንሃ ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያን ጊዜ አስማ ረዲያላሁ አንሃ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ከሰጠው በኋላ የሰውነቱንም ጽዳት እጠብቅለታለሁ፣ ዱቄት ፈጭቼም እጋግራለሁ። ግን ጋግሬም የተወጣ ስለማይሆንልኝ ብዙውን ጊዜ የአንሷሮች ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር ረዲያላሁ አንሁ እንዲያደርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህ የእርሻ ቦታ ከከተማ ወደ ፈርሰህ 18 ኪሎ ሜትር ያህል ይርቃል። አስማ ረዲያላሁ አንሃ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ሰሩ። ዙበይር ረዲያላሁ አንሁ ቀስ በቀስ ከሰሃባዎች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማን ረዲያላሁ አንሃ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ በኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲያላሁ አንሃ ቀሚሱን ዳብሳ ድንቅነቱን የተረዳች ጊዜ ከፍተኛ ሀዘን ተሰማት። ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህ ለእኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ሙንዚር በሁኔታው ተበሳጭቶ እማማ ሰው ሰላሙ አለይኩም ወራህመቱላሂ ወበረካቱ፣ አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ።